ሰላም ጓደኞቼ እንዴት ናችሁ? ሰላም ነው? እኔ እግዚአብሔር ይመስገን። ዛሬ እስኪ በአዲስ ነገር ነው የመጣሁላችሁ። ዛሬ ምርጥ የሆነ የቁርጥ አሰራር ነው ላሳያችሁ የመጣሁት። በጣም አሪፍ ቁርጥ ነው የሚሆነው እና ይህንን ቁርጥ እንዴት አድርጌ እንደምሰራው ነው ማሳያችሁ ማለት ነው። ይህንን ቁርጥ ለመስራት ደግሞ የሚያስፈልጉኝ ግብአቶች አሉ እዚህ ጋር። መጀመሪያ ይሄ ሁሉንም አዘጋጅቻለሁ፣ ምክንያቱም በጣም በአጭር ጊዜ በተለይ ለወንደላጤዎች በጣም ምቹና በጣም ጤናማ የሆነ የቁርጥ አይነት ነው። ብዙ ጊዜ እኛ ኢትዮጵያኖች እና እንደምታውቁት ብዙ ጊዜ ጥሬ ስጋ ወይንም ቁርጥ መብላት እንወዳለን። ያ ደግሞ ሁሌ ሄልዚ ወይንም ጤናማ አይደለም። ስለዚህ አንዳንዴ አትክልቶችን መብላት፣ አትክልቶችን ማዘውተር በጣም ይገባናል። እንደገና በጣም በአጭር ጊዜ ውስጥ ምናልባት ከአምስት ደቂቃ ባነሰ ጊዜ ውስጥ ሰርተን በጣም እየጣፈጠን ደስ ብሎን የምንበላው ይሄ የአትክልት ቁርጥ ነው። ስለዚህ ይህንን ቁርጥ እንዴት እንደምሰራው ላሳያችሁ ነው ማለት ነው። መጀመሪያ ይህንን ለመስራት ሽንኩርት አዘጋጅቻለሁ። እዚህ ጋር ሽንኩርት አለኝ፣ ቃሪያ አለኝ፣ ቲማቲም አለኝ። እዚህ ጋር ደግሞ ኦሊቭ ኦይል ምንድነው ይሄ ወይራ ዘይት የምንለው አሪፍ ነው። የትኛውም ዘይት መሆን ይችላል፣ ግን ኦሊቭ ኦይል ቢሆን በጣም ቆንጆ ነው፣ ጤናማ ስለሆነ። ጨው አለኝ። እዚህ ጋር ደግሞ ብላክ ፔፐር አለኝ። እነዚህ ነገሮች ካላችሁ በቃ እሱን ሰርታችሁ ደስ ብሏችሁ በልታችሁ በየትኛውም ሰዓት በተለይ ማታ ላይ ይሄ አትክልት ማለት ነው፣ ይህንን በልታችሁ ማታ መተኛት ጥሩ ነው። ኤኒታይም በእርግጥ መመገብ ትችላላችሁ። በጣም ቆንጆ ነው፣ ጤናማ ነው። ስለዚህ አሁን ይህንን ሽንኩርት እናቁላላለን ማለት ነው። ይህንን ሽንኩርት ወስጄ እዚህ ጋር አቁላላለሁ እና ሽንኩርቱን በደንብ አድርጋችሁ ታቁላሉታላችሁ ማለት ነው። ትንሽ እንደዚህ ልክ ለብ እስከሚል ድረስ እንደዚህ እያቁላላችሁ ትቆዩና ትንሽ ለብ ካለ በኋላ ዘይት ትጨምራላችሁ። ከዛ ደግሞ ከዘይቱ ጋር አብራችሁ ታቁላሉታላችሁ በደንብ አድርጋችሁ። አንዳንድ ጊዜ ጨውን ቀድሞ የሚጨምሩ ሰው አሉ። አንዳንድ የመጨረሻ መሶ ችግር የለውም፣ ኤኒታይም መጨመር ትችላላችሁ። ግን እኔ አሁን ሽንኩርቱን እያቁላላው ትንሽ ከቆየው በኋላ ትንሽ እንደዚህ ልክ በደንብ ለብ ካለልኝ በኋላ ዘይት አደርጋለሁ ማለት ነው። ከዛ በኋላ ዘይቱንና ሽንኩርቱን አንድ ላይ አድርጌ ካቁላላው በኋላ እንዴት አድርጌ ደግሞ ሌሎቹን እንደምጨምር አሳያቸዋለሁ። እሺ፣ እንደምታዩት እንግዲህ ይኸው ሽንኩርቱ በደንብ አድርጌ አቁላልቸዋለሁ፣ ቆንጆ አድርጌ ማለት ነው። ብዙ ጊዜ ቲማቲም ቁርጥ ጥሬውንም መብላት ይቻላል፣ ግን ጤናማና ምንም አይነት ሌላ ህመምም እንደዚህ አሜባ ምናምን የመሳሰሉት ምንም አይነት ችግር እንዳይመጣብን በደንብ አጥበን ከከተፍን በኋላ በተለይ እንደዚህ ለብ ብናደርገው አሪፍ ነው። ከጤናማነቱን በተጨማሪ ለብ አድርገን ስንሰራው በጣም ነው የሚጣፍጠው። እኔ በቃ በጣም ነው የምወደው። ሁሌ ምናምን እሰራለሁ፣ ብዙ ሰዓትም አይወስድም። በተለይ ለሚቸኩል ለማንም ይሆናል፣ ለወንደላጤ በተለይ በጣም አሪፍ ነው። ማንም ለባለትዳር የሚሆን ነው፣ ግን ለሁሉም ሰዎች ወንደላጤዎች በተለይ ይህን ብትጠቀሙ፣ ሴት ላጤዎችም ካላችሁ ይህን ብትሰሩት አሪፍ ነው ብዬ ነው የምመክራችሁ። በጣም ቆንጆ ነው፣ ፈጣን ነው፣ ጤናማ ነው። ግን በቃ ይሄ ለማንኛውም ሰው ለባለ ትዳሮችም እንደ አይነትም መሆን የሚችል ነው ከተለያየ እንትን ጋራ እና ይህን እንትን ካላችሁ በኋላ ከዛ በኋላ አሁን ይህን ያህል በደንብ እንትን አድርጌ ያለሁ ቲማቲሙን እንደዚህ ጨምረው እና ይኸው ቲማቲሙ በጣም አሪፍ አድርጌ ነው የቆረጥኩት። በጣም ቆንጆ እንደዚህ በጣምም ሳያናንስ በጣም ተለቅ ተለቅ ሳይል እንደዚህ አድርጋችሁ ከቆረጣችሁት በኋላ እንደዚህ ትንሽ ምናምን ለብ እስኪል ድረስ እንደዚህ ታማስሉታላችሁ ማለት ነው። እሺ፣ አሁን እንደምታዩት እንግዲህ ይሄ ቲማቲሜ ለብ ብሏል። ስለዚህ እንደዚህ ለብ ካለ በኋላ ብዙ ጊዜ ብላክ ፔፐሩን መጀመሪያ ላይ መጨመር ትችላላችሁ። እኔ ግን ፍሌቨሩንም በመጠኑ ፍሌቨሩ ደስ ስለሚለኝ እንደዚህ ለብ ካለ በኋላ ከላይ ሳታበዙ ለፍሌቨር ስለሆነ እንደዚህ ትንሽ በመጠኑ ትጨምሩና እንደዚህ ታዋህዱታላችሁ በደንብ ማለት ነው። ፍሌቨሩ በጣም ነው የምወደው እኔ፣ በጣም ደስ ይላል ፍሌቨሩና ለፍሌቨር ያክል ስለሆነ ብዙ ጊዜ መጀመሪያም ብትጨምሩት ችግር የለውም። እኔ ግን ከላይ እንደዚህ ሳደርገው በጣም ይመቸኛል ፍሌቨሩ፣ ለዛ ነው እንደዚህ አድርጌ እንትን እላለሁ። ከዛ በኋላ ደግሞ ጨው ትጨምራላችሁ። ጨው እንግዲህ ያው መጠናችሁ እንዳይበዛም እንዳያንስም አድርጋችሁ፣ እኔ ብዙ ጊዜ ይሄኛውን ስለምሰራውም አውቀዋለሁ መጠኑና ለዛ ነው ጨው እንደዚህ ጨምራችሁ ትንሽ እንትን ካላችሁ በኋላ
መጨረሻ ላይ የማደርገው ቃሪያውን ምንድን ነው? ቃሪያው ብዙ ጊዜ መብላት እፈልጋለሁ። ቃሪያው በጣም ፈልዚ ነው ከቲማቲሙ ጋር እና ቃሪያው እንዲበስል አልፈልግም። ልክ ስጨርስ ቃሪያውን ከላይ ነው የማደርገው። ቃሪያውን ካደረግኩ በኋላ በቃ እሳቴን አጠፋለሁ። እሳቴን አጥፍቼ በቀጥታ ጨርሳለሁ ማለት ነው። ምክንያቱም ቃሪያው እንዲበስል አልፈልግም እና ለፍሌቨር ነው። አሁን ቃሪያውን እጨምራለሁ ምክንያቱም እየበሰለ ስለሆነ። በቃ ይኸው ቃሪያውን ጨመርኩ። ከዚህ በኋላ በቃ በጣም ቆንጆ የሆነ እንትን ሰራን ማለት ነው። እኔ እሳቱን አጥፍቼ እንደዚህ ቃሪያዬን አዋህደዋለሁ። ምክንያቱም ቃሪያውን በጣም ነው የምወደው። ቃሪያ ጥሩ ነው እና በጣም ጤናማ ነው። ለጤናችንም ጥሩ ስለሆነ እንደዚህ ቃሪያውን ሳይበስል ብንመገበው ጥሩ ነው። ምክንያቱም ከበሰለ አንደኛ ለመመገብም አይመችም፣ ምንመገብም ራች አንገታች እንትን ጉሮሯችን ላይ እየተጣበቀ ምናምን ያስቸግራል። ስለዚህ እንደዚህ ሳይበስል መጨረሻ ላይ ካደረግ ነው በጣም ቆንጆ ነው ማለት ነው። እንግዲህ እንደምታዩት ይሄው በቃ በዚች በጣም አጭር ሰዓት በሆነች ጊዜ ውስጥ እንደዚህ የሚያምር በጣም ቆንጆ የቲማቲም ቁርጥ ሰራሁ ማለት ነው። ብዙ ጊዜ እኛ የስጋ ቁርጥ ብቻ ነው የምንወደው፣ ግን እንደዚህ ጤናማ እንዲሆን የቲማቲም ቁርጥም ሌሎች ሌላ ጊዜም የአትክልት ምናምን ነገር እንሰራለን። እንደዚህ አድርገን ጨረስኩ ማለት ነው። አሁን ደግሞ እንጀራዬ ላይ አድርጌ አሳያችኋለሁ። ይኸው እንግዲህ እንደምታዩት አሁን እንጀራዬ ላይ አድርጌ ያለው በጣም ነው የሚያምረው። እንደምታዩት እንጀራውን በጣም ያምራል። እንግዲህ የሰራሁትም ይሄ ቲማቲም ቁርጥ በጣም ያምራል። እንደው ብትቀምሱት እንደዚህ ሰርታችሁ በጣም ነው ማበረታታው እንድትሰሩ፣ ምክንያቱም ጤናማ ነው። እንደገና ደግሞ በጣም ነው የሚጣፍጠው፣ በጣም ጤናማ ነው። እንደገና በአጭር ሰዓት ነው የሚሰራው እና በጣም ቆንጆ ነው እንደነገርኳችሁ። እና ስሩት፣ በጣም ያምራል፣ ትወዱታላችሁ። እንግዲህ ቪዲዮዬን ከወደዳችሁት ላይክ፣ ሰብስክራይብ እንድ ኮመንት አድርጉልኝ። ለዛሬ ይዤላችሁ የመጣሁት ይህን ነው። ስለተከታተላችሁኝ እስካሁን ድረስ በጣም አመሰግናለሁ። መልካም ጊዜ፣ መልካም ቀን።